እሺ የኢትዮጵያ ሊንክ ፕሮግራማችን አሁንም እስከ 11 ሰዓት ድረስ ይቀጥላል። አድማጮቻችን በፋና FM 98.1 ላይ ነው ያደመጣችሁ የምትገኙት። የምንቴ ሶስት ነገር ነው ይቀርን ያሉ ጉዳዮች መስተ ስለዚህ ቶሎ በፍጥነት በተሞላበት አንተ ቆይ ተጠንቀቅ እንጂ ከዛ በኋላ እኔ ቀስ ብዬ አወራለሁ እንደዛ በላ። እሺ የመጀመሪያው ከጥናት ከውሸት ጋር በተደረገው ጥናት አንደኛ ላይ ከአንድሮይድ እና ከአይፎን ተቃሚ ሰዎች በሬሾ ሳይሆን በቁጥር ታይቶ የአንድሮይድ የሚጠቀሙ ሰዎች በጣም እውነተኞች ናቸው ወይ ደግሞ እውነት የመናገር ነገር አላቸው። በአንጻሩ አይፎኖች ደግሞ ወይ ደግሞ አይፎን ተቃሚ የሚዙ ሰዎች ደግሞ ነገሮችን የማጋነን እና የማሸት ነገራቸው በጣም ትልቅ ነው ነው ሰው የታሳቡ ያው ተማሮችና ያው ሰዎች ተሰብስቡና ስቴሪዮታይፕ ታይፖች አሉ አይደል? አሁን አይፎን የሚዙ ሰዎች ጉረኞች ናቸው እንደዚህ እምንላቸው ማለት ነው። እያንዳንዱ ለያዛኛው ለዚህኛው እንዲናገር ማለት ነው። 5500 ሰዎች ተቀምጠው እነዛኮ እንደዚህ ናቸው እነዚህኮ እንደዚህ ናቸው። ከዛ በኋላ ትክክለኛ የሰውን ባህሪ ደግሞ የሚያጠኑ ሰዎች አሉ ምን አይነት ባህሪ እንዳለን ከዛ እነሱ ደግሞ እነዛን ሰዎች አይፎንንም የአንድሮይድን ተጠቃሚ ሰዎችን እንዲያጠኑ ምን ያህል ባህሪ እንዳላቸው ማለት ነው። ታዲያ በትክክል ሆነ የተገኘው ውሸታሞችና አጋናኞች እንደሆኑ ከነዛ በባሳ አዎ ከአንድሮይድ ተጠቃሚዎች በባሳ ማለት ነው። ምክንያቱም እንደሆነ ያው አይታወቅም። በአንጻሩ ደግሞ የአንድሮይድ ተጠቃሚዎች ይሄ ኢንትሮቨርቶች እንደሆኑ ወይ ደግሞ ብዙ ውጭ ውጭ የማይሉ ነገሮች ሁሉ በቃ ይሄ መታየት ብዙ የማይፈልጉ ጭምትም እንደሚባል አይነት ነገር ነው። እንደሱ አይነት ሰዎች ናቸው ነው እና በብዛት ግን ውሸት ላይ የአይፎን ተጠቃሚ ሰዎች ውሸታሞች ናቸው ነው የመጀመሪያው ጥናት። ውሸታሞች ናቸው ሳይሆን ያው በብዛት ይዋሻል ከነዛ የበለጠ ውሸት ይቶባቸዋል። አዎ ይዋሻል አንተም ይዋሻል አይፎን እንደ ያለ አይ መኖር ሳይሆን እንደ ሁኔታው ልክ አይደለም ይላል። እሺ ሌላው በልጅነታቸው ወይ ደግሞ ልጆች ሲዋሹ ወይ ደግሞ እየተዋሹ ካደጉ ሲያድጉም በጣም ውሸታም መሆን የለም የመሆን እድላቸው በጣም ትልቅ ነው ነው። ለዚህ ጥናት ደግሞ ፈተና ይኖራልና ልክ ፈተና ውስጥ ከመግባታቸው በፊት ከረሜላ ተስደላቸው አሏቸው አንዱን ግሩፕ ሌላውን ደግሞ አይ በቃ ወደ ፈተና ነው መስገቡት አሏቸውና ከረሜላ ታገኛላችሁ ተብለው የገቡት ልጆች ልክ ገብተው ፈተና ሲፈተኑ አስተማሪዎቹ ሲወጡም ይሁን ዞር ሲሉ የፈተናው የመስረቅ የለም እሱንና ልክ ሲጠየቁ ሲፈተጡ ደግሞ ሰርቃቸዋል ወይ ሲባሉ ደግሞ ስለ ነገሩ መዋሸታቸው በጣም ከፍ ብሎ ነው የተገኘው ከ60 እስከ 80 በመቶ ማለት ነው። ይሄ በብዙ ሺህ ልጆች ላይ ነው የታየው። ልክ በቃ ከረሜላ ያለው እንዲ ተብሎ ተዋሽቶ ከተገቡ በኋላ ፈተናውም ላይ ሰው ዞር ሲል ያንን ነገር የመዋሸት የለም እነሱ ስለተዋሹ የመዋሸት እድላላቸው። በአንጻሩ ግን እነዛ ፈተና አለው በተባሉት ግን 20 በመቶ ብቻ ናቸው በጣም ትልቁ ማለት ነው እንደዛ ያደረጉት። እና ልጆች ተዋሽተው ሳደጉ አካባቢያቸውም ላይ እንደሱ አይነት ነገር የሚያዩ ከሆነ የመዋሸት እድላቸውም ያው አንድ ላይ ከፍ ይላል በሱ ለነገር እየተለማመዱ ስለሚሄዱ ማለት ነው። ሌላው ሰው ምንድነው የሚያሸው በአካል ሲገናኝ ነው በስልክ ነው በቴክስት እንደዚህ በሚል ማለት ነውና አንደኛ ላይ ያስቀመጡት በዚህ ጥናትም ላይ አንደኛ በኢሜል ሰዎች በጣም ይዋሻሉ ከዛ በኋላ በጽሁፍ መልእክቶች ይዋሻሉ ለተኛልነት ላይ ሶስተኛ ላይ ደግሞ ፊት ለፊት የማውሽት እንደላላቸው ነው። እነዚህም ጥናቶች ያው ቪዲዮ ከተቀረጸ በኋላ ትራንስክሪፕቱና እንዲያዩ ነው ምን ብለ ነበር የሚለው ማለት ነው። አንስ ያዩት በብዛት ሰዎች የሚያሹ ትራንስክሪፕቶቻቸው ላይ ኢሜል ላይ ፊት ለፊት የመገናኘትና በአካል አግኝቼ ያን ያህል የማፈጠጥ ነገር ስለሌለብኝ ብለ ስለሚያስቡ ሰዎች የማውሽት ነገር አላቸው። በአንጻሩ ግን ፊት ለፊት ሲሆን ቶንም አለን አይደል ስናሽ ነው የሚያስበላን። አዎ እሱ አንድ ላይ ስለሚመጣ ብዙ የማውሸት እድላቸው ያው ዝቅ ይላል። ግን ጽሁፍ በመልእክት ላይ በጣም ሰዎች እስከ 4 ጥፍ ጊዜ ድረስ የሚዋሻሉ ነው የተባለው ማለት ነው በጽሁፍ መልእክቶች ላይ። የመጨረሻው ምን ያህል ጊዜ ስናሻለን በቀን እሱ ጥናት ላይ ያጠኑት በእያንዳንዱ በሰዎች በአብዛኛው 60 በመቶ የሚባሉ ሰዎች በእያንዳንዱ 10 ደቂቃ በሚያደርጉት ንግግር ማለት ወሬ ማከል አንድ ከሁለት እስከ 3 ጊዜ ይዋሻሉ ነው የተባለው በየ 10 ደቂቃ በሚናደርገው ማለት ነው። ከማንኛውም አይነት ታለውሸቱ በዛ ሰው ጋር ይዋሻሉ ማለት ነው። ስንታሽ ተናላ ይርስከ ከባባል ከእንግሊዝ እስከ 2 እስከ 3 ማለት ምን ያህል የውሸት የሚባለው ባህል ትንሽ ጋንን የማጋነን ነገር እንደዚህ ነገሩ ሲባል ዝም ብሎ የፈጠራ ነገር ሳይሆን ትንሽ ነገር ነጭን ጥቁር ነው ማለት ሳይሆንም የሆነ ያህል በቃ ኮንዲት አይነት ነገር ማረግ ይለም ማጋነን ነገሩን ማለት ነው።
እሷይ ሱም ተካተውበታል ነው ሙሉ ለሙሉ ውሸት ብቻውን አይደለም ነውና እነ ሰዎች ይሄን ይhall ያው የሟሸት ነገሩ ህይወታቸው ላይ ያለ ነው በያስብ ለቀው ከሁለት እስከ 3 ሟሸቱ ማለት ነው ይሄ ናቸው እነዚህ ናቸው አዎ አይ ግዳሁን ለሆን ኮች 10 ደቂቃ ባማካይ ስለሆነ አሁን ለምሳሌ ችን 2 ሰዓት ላትዋሽ ትቻለሽ ስትሰጣ ደግሞ ቀጥ ነው ታያለ 2 ሰዓት ላይ እንዳለ ተካክሽዋልሽ እስካሁን የከኑ ሙሉ ይጣጣ አዎ እንደዛ ነው እዚህ ግዜ ነው እሺ ያርማጥቻችን ይሄ ሙሸት ነው አይቆራው ወሬ እሺ ሙዚቃ እንስማና ደግሞ EthiopikaLink EthiopikaLink